ሁለቱ አትሌቶች በዓለም አትሌቲክስ መድረክ ላይ ስማቸውን በወርቅ ያጻፉ ናቸው። በተወዳደሩባቸው ውድድሮች ሁሉ አሸናፊ መሆን የነሱ መገለጫ ነው። ወርቅ፣ ብር፣ ነሐስ የግላቸው ያደረጉባቸው መድረኮች በርካታ ናቸው። ሁለቱ አትሌቶች ቀንቀን ይሮጣሉ፣ ማታ ማታ በግል ጉዳያቸው ዙሪያ ይመካከራሉ። ይሄ መከከሮሽ ዘልቆ ለትዳር በቃ ፍሬ አፈራ፣ በልጆች ተባረከ። ይህ ከሆነ 15 ዓመታት ተቆጠሩ። ሁለቱን አትሌቶች እንተዋወቃቸው። ጥሩነሽ ዲባባና ስለሺ ስህን ይባላሉ። ሁለቱ የዓለማችን ድንቅ አትሌቶች በአንድ ቤት ተገኝተው በአንድ ጎጆ መስርተው ልጆች ወልደዋል፣ ከብደዋል፣ ተከብረዋል። ዛሬ የነሱን የፍቅር ታሪክ እንነግራችኋለን። እንኳን ለ15ኛ የትዳር በዓላችሁ አደረሳችሁ ማለትም ትችላላችሁ። ኮሜንት ላይ እንጠብቃችኋለን። ይሄው ወደ ፍቅር ታሪካቸው እናመራለን። ስለሺና ጥሩነሽ ለዓመታት በድብቅ ፍቅርን ሲቋደሱ ኖረው አንድ ቀን እንደሚጋቡ ያውቁ ነበር። የዘወትር ምክክራቸውም ይኸው ነበር። በዚህ ቅዳቸው ውስጥ ሆነው አንድ ምሽት አውሮፓ ውስጥ ራት እየበሉ ሳለ ጥሩነሽ ስለሺን እንዳገባ ትፈልጋለህ አለችው። ስለሺም ግራ በመጋባት ምን ጥያቄ ያስፈልገዋል ሲል ጥያቄዋን በጥያቄ መለሰላት። ጥሩነሽ ቀጠለች፣ እንግዲያውስ የማገባ አንድ ቃል ገብተህልኝ ያንን ቃል መፈጸም ከቻልክ ብቻ ነው ብላ ኮስተር አለችበት። አሁንም ስለሺ እንደመደናገር ብሎ ምን ቃል ልግባልሽ ጠየቃት። ጥሩነሽ ትንሽ አሰላሰለች። መቼም በሀገራችን የጋብቻ በዓል መሰረት ወንድ ሙሽራም ሆነ ሴት ሙሽራ ሚዜያቸውን የሚመርጡት ራሳቸው ናቸው። ይሄ ሀገር ያወቀው ፀሐይ የሞቀው ነው። አሁን ግን ያንተና የኔን አንደኛ ሚዜ የምመርጠው እኔ ነኝ አለችው። ይሄን እድል አልሰጥሽም ካልከኝ ግን አላገባህም ብላ ቁርጥ ያለውን ውሳኔዋን ነገረችው። ስለሺ ስህን ጥሩዬን ከልቡ ያፈቅራታል። የወደፊቱ ሚስቱ እንድትሆንም ካመነባት ቆይቷል። ከተመኛት ከወደዳት ከረምረም ብሏል። ግን በሚዜው ምርጫ ውስጥ የሙሽራውን ስልጣን ልትነጥቀውና እሷ ያዘጋጀችለትን ሚዜ ማን ሊሆን እንደሚችል መገመት አቃተው። ማን ነው ያ ሚዜ አላት። ጥሩነሽ በፍቅር አይን እያየችውና በእጇ እጁን እየደባበሰችው መጀመሪያ ቃል ግባልኝና አለችው። ስለሺ በተለያዩ የጓደኝነት መስፈርቶች በልቡ ያዘጋጀው ሚዜ ነበረው። አሁን ግን በሚስቱ ምርጫ ቃል እንዲገባ በጥያቄና በቅድመ ቃል ተወጥሯል። መላወሻው አጥሮታል። የትኛውም ጀግና ቢሆን ለሚያፈቅራት ሴት ተንበርካኪ ነው። የጥሩነሽ አይኖች ደግሞ ብሩህና ውስጥን የሚመረምሩ አማላይ ናቸው። ስለሺ አልቻለም። የስለሺ ምላሽ እየጠበቁ በዝምታ የሚያዩት አይኖቿ ከዚህ በላይ መቋቋም አቃታቸው። አልቻለም። እሺ ቃል እገባልሻለሁ፣ ተነፈሰ። ግን ሚዜ አርገሽ የምትመርጭው ሰው ማን እንደሆነ እንኳን ማወቅ የለብኝም አለ፣ ትንሽም ቅር እያለው። ጥሩነሽ ከቀረበላቸው እራት ላይ ጠቅለል አድርጋ የፍቅር ጉርሻ ጎረሰችው። እናም የሚዜውን ማንነት ልትነግረው ስትዘጋጅ ስለሺም ለመስማት በጉጉት ተቁነጠነጠ። እንደምታቀው አለችው ንግግሯን ስንጀምረው፣ እንደምታቀው ወላጆቼ ከወለዷቸው 6 ልጆች በቤታችን ያለው አንድ ወንድ ብቻ ነው። ይህንን ብቸኛ ወንድሜን ከልቤ ነው የምወደው። በቤታችን እንደ አይን እንደ ስስት ነው የምንመለከተው። ስለዚህም በሰርጌ ቀን ያንተ ጓደኛ አንደኛ ሚዜ ሆኖ አብሮኝ ቢውል ደስታዬ ወደር የለኝም አለችው። ርቆ ማን ይሆን ሲል የነበረው ሚዜ ሳይታሰብ ወንድሟ ደረጀ ዲባባ መሆኑን ሲረዳ መጀመሪያ ከገባላት ቃል እጥፍ አድርጎ ቃሉን አደሰላት። ያ ቀንም ደረሰ። ስለሺ የጥሩዬን ወንድም ደረጀ ዲባባን አጃቢና ሚዜው አድርጎ ልክ ዛሬ ባለንበት ቀን ጥቅምት 16 2001 ዓመተ ምህረት ላይ ኃይሎ ጋር እየጨፈሩ ወደነ ጥሩነሽ ቤት አመሩ። ስለሺም በሚያብረቀርቅ ጥቁር ባለ መስመር ሱፍ ዘንጦ ጀግናዋንና ሙሽሪቷን አትሌት በተዋበ ቬሎዋ ተቀምጣ አገኛት።
عين رقبان قلتهم يا بوم فريم السلو كان فرو ترانساماتشو ترونش بميزينات يا الجباد عالم يميورا اللاتشو اهتو تران برو الجقايو دي بابانا أثليت غنزبي دي بابانا برو كمشراو بيت سندوتو يا صدقاتشو يمار رميا بيت كلب بازقاتشو يمارش باند تاجبو كنغوساوي سرقل لاتشو ليوتو سرقل لون كمي قوتتوت هولت تفرسوش مكاكل عندنو ترونش عرسيوست اتشلمتشو يقل فرسوا مهونو دقمو سرقون دمك عدر رقاو بسرقو لاي تكمتو بقرانا بقعيني بمارش باند تاجبو ماراكيو نغوزوك اتطلوت مدارشاتشو مسكالات دباباينو እዛ ከአስር ሺህ በላይ የሚጠብቃቸው ህዝብ በክብር እጁን ያነሳ ለሰላምታ አጻፋውን ይመልሳል እነሱም አልቦዘኑም በጀግንነት ሲያሸንፉ ከጎናቸው ለነበረው አሁን ደግሞ በሰርጋቸው ቀን ደስታቸውን እየተካፈለ ለሚገኘው ህዝብ በፈገግታ ተመልተው ምላሹን ይሰጣሉ በኦሎምፒክ መንገድ እንዲ በሰረገላ ተቀምጠው ከኃይሌ ገብረስላሴ ቀጥሎ የመጡ የመጀመሪያዎቹ የከተማችን ሰዎች እየተባለ መነጋገሪያም ሆኑ አለቀ ያስራት የምሳ ግብዣው ሂልተን ሆቴል ነበር የትልቅ ሰው ምርቃት ከትልቅ ስኬት ላይ ይጥላል ይባላል ሁለቱ አትሌቶች ትልቅ ስኬት ላይ ደርሰዋል ጥንዶቹ ሙሽሮች የሰርጋቸው ታዳሚ ካደረገላቸው ውስጥ 25 ቅድመ ደካማ አረጋውያንን መሳይ ጋበዙበት ነበር መሳ መጋበዝ ብቻ አይደለም አረጋውያኑ አምራው ተውበው ደምቀው የሰርጉ አዳራሽ ውስጥ እንዲገኙ ዝንጥ አድርገው በሐበሻ ልብስ አሱበዋቸውም ነበር በእለቱ አበጃቹ እያሉም ተመረቀው ነበር በዛ ጊዜ ያልተለመደ ነገር ነው ይሄንን ማድረግ ሌላው ያልተለመደውን ጉዳይ ደግሞ እንንገራቹ ከሀገር ቤት እስከ ውጭ የተለያዩ ስመጥር የሆኑ ሰዎች በሰርጉ ላይ ታዳሚ ነበሩ የመጥሪያ ወረቀታቸውን ይዘው ሸራተን ሆቴል ከተገኙ ጥንዶች መካከል የኬንያውያን አትሌቶች ይጠቀሳሉ ኬንያዊው አትሌት ኢውሉድ ኪፕቾጌ ከነባለቤቱ ጠሪ አክባሪ ነው ብሎ ከናይሮቢ መጥቷል ሐሴት የዘነበበት የሰርግ ስነ ስርዓት ላይ ታድሜ መመለስ አለብኝ ሲል ነው እንግዲህ ይሄንን ያደረገው በዚህ የሰርግ ስነ ስርዓት ላይ ከአንድ ሺህ ሰዎች በላይ ጥሪ ተደርጎላቸዋል ስመጥር የተባሉ አትሌቶች አንዳቸውም አልቀሩም ሁሉም በሰርጉ አዳራሽ ተገኝተው የሁለቱን ወጣቶች የሰርግ ስነ ስርዓት አጅበዋል አድምቀዋል ይሄ ሁሉ የሆነው ግን ጀግንነታቸውን በማስታወስ ነው ልብ በሉ ይሄ ሰርግ የተራ ሰዎች ጥምረት አይደለም በአለም አደባባይ ላይ ምርጥ መሆን የቻሉት ሁለቱ የኢትዮጵያ የምንጊዜም ምርጥ አትሌቶቹ የጥሩነሽ ዲባባና የስለሺ ስዕን ድንቅ የሆነ የሰርግ ስነ ስርዓት ነው ከጥሩነሽ ዲባባና ከስለሺ ስዕን ታሪክ ጋር በተያያዘ የሰርጋቸውን ጉዳይ አነሳን እንጂ ድላቸውም የዛኑ ያክል ድንቅ የሆኑ አትሌቶች ናቸው ከጥሩነሽ ዲባባን ጀምር ጥሩነሽ ዲባባ በኦሎምፒክ መድረክ የድርብ ድል ባለቤት መሆኗን ታስታውሳላችሁ ይህቺ በድርብ ድሎች የምትንበሸበሸዋ አትሌት ግን ገና በልጅነቷ ሯጭ መሆን አትፈልግም ነበር ቢባል ማን ያምናል ጥሩነሽ ዲባባ ቀነኔ ትባላለች ከአባቷ ከአቶ ዲባባ ቀነኔና ከእናቷ ከወይዘሮ ጉቱ ቱላ መስከረም 21 ቀን 1978 ነው ኢትዮጵያ በአርሲ ክፍለ ሀገር በጨፋ ወረዳ የተወለደችው ጥሩነሽ ለቤተሰቧ ከአምስት ልጆች መካከል ሶስተኛዋ ናት የጥሩነሽ ዲባባ አስተዳደግ ከሌሎች አትሌቶች ትንሽ ለየት ያለ ነው ይህም ትምህርት ቤት ለመሄድ መሮጥ አልነበረባትም ምክንያቱም ትምርት ቤቷ ከቅርብ ርቀት ላይ 15 ደቂቃ በማይሞላ የእግር ጉዞ ላይ የሚገኝ ነው ስለዚህ እሷ መሮጥ አይጠበቅባትም የጥሩነሽ ዲባባ አስተዳደግ እንደማንኛውም ኢትዮጵያዊ ነው ነገር ግን የጥሩነሽ ቤተሰቦች የረጅም ርቀት አትሌቶች ናቸው አክስቷ ደራርቱ ቱሉ የሁለት ጊዜ የኦሎምፒክና የአንድ ጊዜ ደግሞ የ10000 ሜትር አሸናፊ የብዙ ሀገር አቋራጭ ውድድሮች ባለድናት ሌላዋ አክስቷ በቀሉ ዲባባ ጥሩ ሯጭ ነበረች ጥሩነሽ ልጅ ያለች
በበቆጂ ስትኖር ሌላዋ እህቷ እጅጋየው ዲባባ ከጥሩነሽ ቀደም ብላ መሮጥ ጀምራ ነበር። ጥሩነሽ ዲባባ የቤተሰባን ፈለግ መከተል ጀመረችው እድሜዋ ከፍ በኋላ ነው። ጥሩነሽ ዲባባ ከሯጭ ቤተሰብ ተፈጠረም ለመሮጥ ግን ምንም ፍላጎት አልነበራትም። ደራርቱ ቱሉ በባርሴሎና ኦሎምፒክ በ10000 ሜትር ባሸነፈች በ7 አመቱ ጥሩነሽ ዲባባ ወደ አዲስ አበባ መጣች። አዲስ አበባ የመጣችው ለትምህርት ነበር። እሷ እግሯ አዲስ አበባ ሲረግጥ ግን የትምህርት መመዝገቢያ ጊዜው ቀኑ አልፎ ነበር። ወደ ሀገሯ መመለስ አልፈለገችም። በዚሁ ቆየች። ጥሩነሽ በሁኔታው በታዝንም ወደ በቆጂ መመለስ አልፈለገችም። ስለዚህ አንድ ነገር ተደረገላት። እንደ ጊዜ ማሳለፊያ ከማረሚያ ፖሊስ ቡድን አባል እንድትሆንና በዛ ቀለል ያለ ልምምድ እንድታደርግ ታጨች። ጥሩነሽ የመጀመሪያ ዓለም አቀፍ የውጭ ውድድሯን 2001 ላይ በዓለም አቀፍ የአትሌቶች ውድድር ላይ አደረገች። እህ አመረረች ተባለላት። ውድድሩን ስታካሄድ ገና የ15 ዓመት ልጅ ነበረች። ተስፈንጣሪ ኮከብ መሆን የቻለችው ግን ከ2003 ጀምሮ ነው። በ5000 ሜትር ተስፈንጥራ በመውጣት ድንቅ የተባሉትን ብዙ የተወራላቸውን አትሌቶች ማሸነፍ ቻለች። በ2005 በተደረገ ውድድር ላይ ብራኔ ሀደሬንና እህቷን እጅጋየውን ቀድማ በመግባት አዲሷ ኮከብ ስለመምጣቷ አስመሰከረች። 2007 ኦሳካ ላይ በተካሄደው የ10000 ሜትር ውድድር የቱርኳን ኢቫናቢ ለገሰን ተስፈንጥራ በመቅደም አሸናፊ መሆን ቻለች። አሸናፊነቷም ቀጠለ። ይህች አትሌት መዳረሻዋ የት ይሆን ብለው ብዙዎች የጠየቁትም ከዚህ በኋላ ነው። በዚህ ጊዜ የገባቸው 31 ደቂቃ ከ55 ሰከንድ ከ41 በሆነ ጊዜ ነበር። በ2010 በአቴንሱ ኦሎምፒክ በ5000 ሜትር ጥሩነሽ ሶስተኛ ወጣች። ጅማሮ ጥሩ ነው። ሰዎች ስለሷ ማውራት ጀመሩ። ገና ብዙ ውድድሮችን ማሸነፍ እንደምትችል ተነበዩ። በ2006 በወርቃማው ማህበር ውድድር ከ6 የወርቅ ሜዳሊያዎች አምስቱን አሸነፈች። አሁን ገናና ሆነች። ገንዘብም ወደሷ መጣ። 83333 ዶላር ተሸላሚ ሆነች። የግል ህይወቷ እያበበ መጣ። 2004 2008 የ10000 ሜትር የኦሎምፒክ ውድድሮችን በቀዳሚነት ማሸነፍ ቻለች። በተለይ የኦሎምፒክ ተደራራቢ የሆኑ ድሎቿ ለሷ ድንቅ ጊዜዎች ነበሩ። ከዚህ ሁሉ በላይ ግን ለሷ ድንቅ የሆነው ከስለሺ ስዕን ጋር የዛሬ 15 ዓመት የተጣመረችበት ህይወቷ ነው። ስለሺ ስዕንና ጥሩነሽ ዲባባ በትዳር ህይወታቸው 3 ልጆችን አፍርተዋል። በጉዳትና በወሊድ ምክንያት ጥሩነሽ ዲባባ ከሩጫው ዓለም ብትርቅም አሁንም ግን ጀግንነቷን የምታስመሰክር አትሌት መሆኗ ማንንም አይጠረጥረውም። ስለሺ ስህንም በበኩሉ ገና በለጋ እድሜው በጉዳት ቢፈተንም አሁንም ድረስ ጥሩ ብቃት ካላቸው አትሌቶች መካከል አንደኛ መሆን የቻለ ድንቅ አትሌት ነው። በቅርቡ በተደረገው አሜሪካ ላይ በተካሄደው የሩጫ ውድድር ላይም በበጎ አድራጎት ዘርፍ ተካፍለው ነበር። ሁለቱ አትሌቶች ድንቅ መሆናቸውን አስመስክረዋል። የስለሺ ስህን ታሪክን እንመልከት። 2004 ላይ በአቴንስ የ10000 ሜትር የብር ሜዳሊያ አሸናፊ ነው። ኦሎምፒክ ነው። 2008 ቤጂንግ የ10000 ሜትር የብር ሜዳሊያን ለግሉ ያደረገ ድንቅ አትሌት ነው። ወርልድ ሻምፒዮንሺፕ ላይ 2005 በሁለት የሩጫ ርቀቶች በ10000 እና በ5000 በሁለቱም ርቀቶች የሲልቨር ሜዳሊያ ባለቤት መሆን ችሏል። 2007 ኦሳካ ላይ በተካሄደው ውድድር ላይ በ10000 ሜትር የብር ሜዳሊያ ለሀገሩ አምጥቷል። 2013 ፓሪስ 10000 ሜትር ላይ የነሐስ ሜዳሊያ ያገኘበት ነው። ስለሺ ስህን አንጸባራቂ ነው። ጥሩነሽ ዲባባ ደግሞ ፈርጥናት ይላሉ የሚያቃቸው ሁሉ። እኛም የነዚህን ሁለት ድንቅ አትሌቶች ታሪክ ዘከርንላችሁ። ይኸው አበቃን። ላይክ ሼር ሰብስክራይብ ማድረጉ ግን አትርሱ። እንኳን አደረሳችሁ ማለት ትችላላችሁ ለሁለቱ ጥንዶች። እንኳን ተጋባችሁ፣ እንኳን በልጅ ተባረካችሁ። እኛም ደስ ብሎናል።
ቀሪ ዘመናችሁ ይባረክ ብለናል መልካም ጊዜ